ሰላም ክቡራትና ክቡራን ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን ትጉስና ሁለት ወቅታዊ አንገብጋቢ መረጃዎች ደርሰውናል። እነሱን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። የመጀመሪያው መረጃ እንግዲህ ባለፈው ጠቅላይ አቃቤ ሕግ የጠቅላይ ሚኒስትሩን መግለጫ ተከትሎ ከ63 እስረኞችን እንደሚለቅ በምህረት አሳውቆ ነበር። ከነዛ መካከል ደግሞ ኤርሚያስ አመልጋ አንዱ ነው ተብሎ ብዙ የማህበረሰብ ክፍሎች ደስታቸውንም ሲገልጹ ነበረ። አሁን የወጣው መረጃ ግን ኤርሚያስ አመልጋ ከእስር እንዲፈቱ የሚያጅዘው ደብዳቤ እስካሁን እንዳልደረሰው የፌዴራል ማረሚያ ቤቶች ኮሚሽን አስታውቋል። በመሆኑም 62ቱ ምህረት የተደረገላቸው የወህኒ ቤት እስረኞች ሲፈቱ ኤርሚያስ አመልጋ ግን እስካሁን እንዳልተፈታ የሚገልጽ መረጃ ነው የወጣው። ይህንን በተመለከተ በዝርዝር ወደ እናንተ የምናደርሰው ጉዳይ ይኖራል። ከዛ ውጪ እንደተለመደው በተደጋጋሚ ስንዘግብ እንደነበረው ከኮሮና ቫይረስ ጋር በተያያዘ አሁንም አዲስ መረጃ ወጥቷል። ሳውዲ አረቢያ ወደ አገሯ የሚደረጉ ሁሉንም ሃይማኖታዊ ጉዞዎች አግዳለች። ሳውዲ አረቢያ ለሃይማኖታዊ ጉብኝት የሚደረጉ ጉዞዎችን ያገደችው አንድ ጃፓናዊ ለሁለተኛ ጊዜ በኮሮና ቫይረስ ተይዛ እንደገና ማገርሸቱን ተከትሎ የወጡ ያሉትን መረጃዎች ተከትሎ ነው። እንግዲህ በአጠቃላይ እዛ ጉዳይ ላይ ሲነሳ ሃይማኖታዊ ጉዞን ተገን አድርገው ወደ ሳውዲ አረቢያ ከተለያዩ የዓለም ሀገራችን የሚሄዱ በጣም ብዙ ዜጎች አሉ። በመሆኑም የኮሮና ቫይረስን ስጋት ተከትሎ ሳውዲ ግን በዚህ በተያዘው ዓመት የትኛውንም አይነት የሃይማኖት ጉዞዎች ወደ ሀገሯ እንዳይደረጉ አግዳለሁ ነው ያለችው። ይሄንንም በተመለከተ በዝርዝር የያዝነው ጉዳይ አለ። አብራችሁን ትቆዩ ዘንድ ጋበዝን። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃ አልፋለሁ። ኤርሚያስ አመልጋ ከእስር እንዲፈቱ የሚያዘው ደብዳቤ እስካሁን እንዳልደረሰው የፌዴራል ማረሚያ ቤቶች ኮሚሽን አስታውቋል። መንግስት የሀገሪቱን የፖለቲካ ምህዳር ለማስፋት በሚል የ63 ተከሳሾችን ክስ አቋርጫለሁ ማለቱ የቅርብ ጊዜ ትውስታ ነው። ክሳቸው ከተቋረጠላቸው ሰዎች መካከል እስካሁን 62ቱ ከእስር መለቀቃቸውን የፌዴራል ማረሚያ ቤቶች ኮሚሽን ለኢትዮ ኤፍኤም ማስታወቁን ሚዲያው ዘግቧል። ኤርሚያስ አመልጋም ምህረት ከተደረገላቸው ሰዎች መካከል አንዱ መሆኑ ቢታወቅም እስካሁን ከእስር አለመፈታቱ ግን እያነጋገረ ይገኛል። ያልተፈታበት ዋነኛ ምክንያት ደግሞ የፌዴራል ጠቅላይ አቃቤ ሕግ ለቂሊንጦ ማረሚያ ቤት ኤርሚያስ አመልጋ ከእስር እንዲፈታ ደብዳቤ ባለመጻፉ ምክንያት መሆኑን በፌዴራል ማረሚያ ቤቶች ኮሚሽን የህዝብ ግንኙነት ጽህፈት ቤት ኃላፊ የሆኑት አቶ ገረመው አያሌው ናቸው የገለጹት። የፌዴራል ጠቅላይ አቃቤ ሕግ የህዝብ ግንኙነት ዳይሬክቶሬት አቶ ዝናቡ ቱኑ በበኩላቸው የአቶ ኤርሚያስ አመልጋ ጉዳይ በመንግስት በኩል ለውጥ የለም፣ ይፈታሉ ብሏል። ደብዳቤውም ለማረሚያ ቤቱ ይላካል። እስካሁንም የዘገየው የሚጣሩ ጉዳዮች ስላሉ ብቻ ነው እንጂ መፈታታቸው አይቀርም ሲል ምላሽ ሰጥተዋል። በመሆኑም 62ቱ ተፈተው ሳለ እሳቸውም በምህረት መለቀቃቸው ካልቀረ እስካሁን ድረስ የሚጣራ ነገር ይኖራል ብሎ ማሰቡም ሌላ ጉዳይ ነው። በመሆኑም የሌሎቹ የሚጣራ ኬስ ስለሌላቸው ነው ወይ የተለቀቁት? የኤርሚያስ ግን ለምንድን ነው የሚጣራ ነገር አለ ተብሎ የቆየው? መፈታት አለበት ከተባለ የምህረቱ አንድ አካል ከሆነ ምንም አይነት የማጣሪያ ነገር አያስፈልግም። እንደ ቀሪ 62ቶቹ እስረኞች ሁሉ እሱም ተፈቶ ቤተሰቦቹን መቀላቀል ነበረበት። ሆኖም ግን ጉዳዩ እያነጋገረ ነው የሚገኘው። እስካሁን ድረስ መረጃውን እኛ ወደ እናንተ እስካደረስንበት ጊዜ ድረስ እንግዲህ የተለወጠ ነገር የለም። ኤርሚያስ አመልጋ አሁንም በእስር ቤት ውስጥ እንደሚገኝ ነው የታወቀው። ከዚሁ ጋር በተያያዘ ለጉዳዩ ቅርብ የሆኑ ምንጮች ኤርሚያስን የሚወክል የመከላከያ ቡድን የተጠራው ማክሰኞ ከሰዓት በኋላ ሲሆን በፌዴራል ጠበቃ ዋና መስሪያ ቤት አራተኛ ፎቅ ላይ ተገኝተው የህግ ባለሙያዎችን ጉዳይ በሚመለከት ጠበቆችም ተገናኝተው እንደነበረ ተገልጿል። እዛም ኤርሚያስ በመንግስት ላይ ከባድ የገንዘብ ኪሳራ ስላስከተለ ክሱ የመከላከያ ቡድኑን በ21 ሚሊዮን ብር የገንዘብ ማስከፊያ ለመክፈል ድርድር መደረግ እንዳለበትም ተናግሯል። የመከላከያ ቡድኑን ለመቀበል ግን ፈቃደኛ አይደለም። የተከላካይ ቡድኑ በበኩሉ የመከላከያ ቡድኑ በአቃቤ ህግ ጠበቆች የጠየቀውን ማንኛውንም የሰፈራ ገንዘብ ለመክፈል ፈቃደኛ ባለመሆኑ ኤርሚያስ ነጻ እስከሚሆን ድረስ ችሎቱን ለመቀጠል ያላቸውን ፍላጎት መግለጻቸውም ታውቋል። ዛሬ ጠዋት በአቃቤ ህግና በተከላካዩ ቡድን መካከል ተከታታይ ስብሰባዎች እየተካሄዱ ቢሆንም እስካሁን መጨረሻውም ሆነ
ሆነ ውጤቱ ማልታወቀም የፌደራል ማረሚያ ቤት አስተዳደር ጽፈት ቤት ክሳቸው ከተነሳላቸው 63 ግለሰቦች መካከል 62ቱ ቀድሞውኑ የተለቀቁ መሆናቸውን ኤርሚያስ የሚገኝበትና በፌደራል ማረሚያ ቤት አስተዳደር ከሚገኙት የፌደራል ማረሚያ ቤቶች አንዱ የሆነው ግን እስካሁን ድረስ የሱ ደብዳቤ ደርሶት እሱን ከእስር እንዳለቀቀው ነው የተገለጸው። በመሆኑም አሁንም ይሄ ጉዳይ ብዙዎችን እያነጋገረ ነው። ምናልባትም ከሜቴክ ጋር ከቃሺ ያሽ ጋርም በተያያዘ እንግዲህ አቶ ኤርሚያስ እንደሚታወቀው በሪል ስቴት ቢዝነስ ላይ እያለም የሰራው ስህተት አለ ተብሎ ነበር ከዚህ በፊት ወደ ወህኒ የወረደው። ሆኖም ግን በተደጋጋሚ እዛም እያለ በሚጽፋቸው ስለሱም የሚያውቁ ሰዎች ሲናገሩ እንደነበረው ከጉዳዩ ጋር በተያያዘ መንግስት ያለ ስሙ ስም ሰጥቶ ወደ ወህኒ እንዳወረደው ነበር ሲነገር የነበረው። በመሆኑም አሁንም ምህረት ከተደረገላቸው ግለሰቦች ውስጥ ስሙ እያለ ሌሎቹ የምህረት አዋጁን ተከትለው ሲለቀቁ የእሱ እስካሁን ከእስር ቤት አለመውጣት ግን እያነጋገረ ነው የሚገኘው። እንግዲህ በጉዳዩ ላይ ዝርዝር መረጃዎችን ከዚህ በኋላም ስናገኝ በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ለአሁን ግን አጠቃላይ ምህረት ከተደረገላቸው 63 ታሳሪዎች መካከል እንግዲህ 62ቱ ተለቀው መውጣታቸው ታውቋል። የኤርሚያስ አመልጋ ጉዳይ ግን አሁንም ከፍርድ ቤት ጋር ሌላ ሰጣ ገባ ውስጥ እንዲገባ እያደረገው ነው። በመሆኑም የመንግስት ትዕዛዝም አልተተገበረም፣ እንዲሁም የጠቅላይ አቃቤ ሕግ ውሳኔም ወይ ስህተት ነበረው ማለት ነው፣ አሊያም ደግሞ የጠቅላይ አቃቤ ሕግን ትዕዛዝ የሚቀበሉ ወህኒ ቤቶች እንደሌሉን ነው የሚያሳየው። በአጠቃላይ በዚህ ጉዳይ ላይ የሚኖሩ እያንዳንዳቸውን መረጃዎች እያጠናከርን ወደ እናንተ የምናደርስ ነው የሚሆነው። በዚሁ ወደ ሁለተኛው መረጃ አልፋለሁ። ሳውዲ አረቢያ ወደ ሀገሯ የሚደረጉ ሃይማኖታዊ ጉዞዎችን አግዳለች። የሳውዲ መንግስት የውጭ ሀገር ዜጎች ለሃይማኖታዊ ጉብኝት ወደ ሀገሩ እንዳይገቡም ከልክሏል። ይህ እገዳ ወደ መካና መዲና የሚደረጉ ሃይማኖታዊ ጉብኝቶችንም ያካትታል ነው የተባለው። ሐምሌ ወር ላይ የሚደረገው የሀጂ ጉዞ በዚህ እገዳ ምክንያት ሊሰረዝ እንደሚችል ግን እስካሁን የታወቀ ነገር የለም ነው የሚሉት መረጃውን ያደረሱን። ከዚህ በተጨማሪ ሳውዲ አረቢያ ኮሮና ቫይረስ ከተከሰተባቸው ሀገራት የሚመጡ ሰዎች ወደ ድንበሬ ድርሽ እንዳይሉም አደርጋለሁ ስትል ዝታለች። ሳውዲ እስካሁን በቫይረሱ የተያዘ ሰው እንዳልተገኘባትም ይታወቃል። በቫይረሱ ተይዛ የዳነችው ጃፓናዊት ሴት እንደገና በቫይረሱ መያዟ ደግሞ በዓለም ላይ ያሉ ሀገራትንም ወደ ሌላ ስጋት ውስጥ ከቷታል። ይቺ የ40 ዓመት ሴት የሆነችው ጃፓናዊት ከሁለት ወር በፊት ነበር በቫይረሱ መያዟ ተረጋግጦ ወደ ሆስፒታል የገባችው። ለአንድ ወር ያክል በሕክምና ላይ ቆይታ ከቫይረሱ መዳኗ ሲረጋገጥ ከሆስፒታል ትወጣለች። ይሁን እንጂ የመተንፈሻ አካል ህመም አጋጥሟት ወደ ሆስፒታል ስትሄድ ቫይረሱ በድጋሚ እንደተገኘባት ነው የተረጋገጠው። የዓለም አቀፍ ኦሎምፒክ ኮሚቴ አባል የሆኑት ዴክ ፓውንድ ላውረስ ኦሎምፒክም ሊሰረዝ የሚችልበት ምክንያት ይኖራል የሚሉ ግምቶች እየተሰጡ ቢሆኑም እንደሳቸው ገለጻ ከሆነ ግን ኦሎምፒክን የምንሰርዝበት ምንም ምክንያት የለም ሲሉ ተናግረዋል። የኮሚቴው አባል እንዳሉት የቫይረሱ ስርጭት ወይም ወረርሽኝ ተብሎ የሚታወጅ ከሆነና ግልጽ የሆነ የጤና ስጋት የሚያስከትል ከሆነ ብቻ ነው ሊሰረዝ የሚችለው። የ2020 ኦሎምፒክ በጃፓን ቶኪዮ በወረሃ ሐምሌ ላይ ለማዘጋጀት እቅድ ተይዟል መባሉንም ይታወቃል። እንግዲህ በዚሁ ከኮሮና ቫይረስ ጋር በተያያዘው ወሬያችን የቻይና መንግስት ከኮሮና ቫይረስ ጋር በተያያዘ በየዕለቱ አዳዲስ አህዞችን እያወጣ ነው የሚገኘው። እስከ ረቡዕ ምሽት ድረስ በቻይና ብቻ በበሽታው የተያዙ ሰዎች ቁጥር 78497 ሲሆን የሟቾች ቁጥር ደግሞ 2744 መድረሱም ታውቋል። የቻይና መንግስት ቫይረሱን ለመቆጣጠር ለህዝቡ እያስተላለፉ ያላቸው መልእክቶች ሶስት ናቸው። ከቤት አትውጡ፣ ስብሰባዎች አታድርጉና ጉዞአችሁን ግቱ የሚሉ መሆናቸውም ታውቋል። እንዲሁ ከኮሮና ቫይረስ ጋር በተያያዘ በአሜሪካና ደቡብ ኮሪያ መካከል ሊደረግ የነበረ የጋራ ወታደራዊ ልምምድም ለጊዜው እንዲስተጓጎል ተደርጓል። ደቡብ ኮሪያ በአንድ ምሽት ብቻ 334 በቫይረሱ የተያዙ ሰዎች መገኘታቸውን አስታውቃለች። በትናንትናው ዕለት በደቡብ ኮሪያ የሚገኝ አሜሪካዊ ወታደርም ቫይረሱ ተገኝቶበታል። ወታደሩ ከአሜሪካ ውጪ በቫይረሱ የተያዘው የመጀመሪያው አሜሪካዊ ወታደር ሲሆን በኮሪያ ወረርሽኙ የተከሰተበት አካባቢ የሚገኝ ወታደራዊ ካምፕ
ካምፕ ጎብኝቶ እንደነበረም ተገልጿል። በርካታ ደቡብ ኮሪያውያን ወታደሮች ቫይረሱ እንደተገኘባቸው ማወቅ መቻሉን ነው ቢቢሲ የዘገበው። በዚህ ላይ ፕሬዝዳንት ትራምፕ እና ምክትላቸው ማይክ ፔንስ በጠሩት ጋዜጣዊ መግለጫ ኮሮና ቫይረስ የአሜሪካ ሕዝብ ላይ የሚደቀነው አደጋ ዝቅ ያለ ነው ሲሉ መናገራቸው ታውቋል። ትራምፕ ምክትላቸውን ማይክ ፔንስን መንግስትን ወክለው ኮሮና ቫይረስን እንዲከላከሉላቸውም ሹመዋቸዋል ነው የተባለው። በአጠቃላይ ከኮሮና ቫይረስ ጋር በተያያዘ በየሀገራቱ ያለውን ስጋትና አሁን ላይ ያለውን ወቅታዊ ሁኔታ በዝርዝር እንደሚከተለው ቃኝተን ወደ እናንተ አድርሰናል። ውድ የዮሃ ሚዲያ ቤተሰቦቻችን፣ በህያዋን መረጃችን ለሰዓቱ ያዝንላችሁ ወቅታዊና ትኩስ መረጃዎች ይህንን ይመስሉ ነበረ። ሁሌም ትኩስ አዳዲስና ወቅታዊ መረጃዎች እንደዚሁም ጤና ነክ ጉዳዮችና የተለያዩ የመዝናኛ መሰናዶችን ለመመልከትና ለማድመጥ ዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ሰላም ለሁላችን።